ፈረንሳይን ያስደነገጡት የጣሊያን ጠቅላይ ሚኒስትር አፍሪካን ደሃ ያረገችው ፈረንሳይ ናት። Emmanuel Macron ci ha definiti vomitevoli. ምዕራብ አፍሪካን በመዳፏ ይዛ የነበረችው ፈረንሳይ ዛሬ ጀንበሯ ጠልቋል። በርግጥ ጀንበሯ የጠለቀ የተባለው ዛሬ አልነበረም፣ የቀኝ ግዛት መንገድና ዘመን አበቃ በተባለበት 1960ዎቹ እንጂ። ነገር ግን አበቃለት የተባለው የቀኝ ግዛት ዘመን መልኩን ቀይሮ አፍሪካን በተለይ እንዳለቀቃት በሰፊው ቢነገርም መሪ ያጣችው አፍሪካ በልጆቿ አጎብዳጅነት መከራዋን ስትበላ ኖራለች። በተለይም ፈረንሳይ ምዕራብ አፍሪካ ላይ ባሰማራችው ጥቂት ወታደርና በፖለቲካዊ ጫወታ እስከዛሬ ስታስገብር ኖራለች። ዛሬ ግን በቃኝ ያሉ የምዕራብ አፍሪካ ሀገራት በወታደራዊ አመጽ አሸንጉሊት ናቸው ያሏቸውን መንግስታት አሽቀንጥረው ጥለዋል። ይህን የፈረንሳይን በደልና ሁሉን አቀፍ ጫና መጋለጥና መውጣት የጀመረው ቆየት ቢልም ፈረንሳይ እንዲህ እንዳሁኑ ነጥብ ጥላ አታውቅም። የበለጠ አስደንጋጩ ጉዳይ የጣሊያን ተመራጭ ጠቅላይ ሚኒስትር የቡርኪና ፋሶን 1/6 ወጣትን ፎቶ ይዘውና ችግሩን አጉልተው እንዲሁም በሺዎች የሚቆጠሩ ወደ አውሮፓ የሚሰደዱት ስደተኞች ምክንያቱ የፈረንሳይ የሀብት ዘረፋ በመክፋቱም ነው ማለታቸውን ተከትሎ ፈረንሳይና ፖለቲከኞቿ ድንጋጤ ላይ ወድቀዋል። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የሰሞነኛ ወዳጅ ቤተሰቦች አብራችሁን ስላላችሁ አክብሮት ምስጋናችን ይድረሳችሁ። አዳዲስ የሰሞነኛ አድማጮች ይህን ቻናል ላይክ እና ሰብስክራይብ ማድረግ ብሎም ማጋራት ይልመድባችሁ እያልን ወደ ዛሬው ጉዳያችን እንግባ። ፈረንሳይ በምዕራብ አፍሪካ አካባቢ ያሉ 14 ሀገራትን በቀኝ ግዛት መዳፏ ውስጥ ከታ መግዛቷና ሀብታቸውን መጠቀም ብቻ አላረካትም ወይም አልጠቀማትም፣ ይባስ ብላ የዘላለም ባሪያ የሚሆኑበትን ሲስተም ዘረጋች እንጂ። የሚያስገርመው በምዕራብ አፍሪካ የገዛችውን ሀገራት ባለመተው ከዓመታት በፊት ለፈረንሳይ ግብር እንዲከፍሉ አድርጋለች። ይህ ግብር እነዚህ ሀገራት ከፈረንሳይ ለተጠቀሙት የሚሰጡት የዘላለም ጉማ መሆኑ ነው። ልብ በሉ፣ ሀገሪቱ በ14 የአፍሪካ ሀገራት ላይ 65% የሚሆነውን የውጭ ምንዛሪያቸውን ልውሰድ ስትል ተስማምተዋል። መስማማት ብቻም አይደለም፣ ኢኮዋስ የተባለ ማህበር መስርተው ለፈረንሳይ ዛሬ ድረስ ይገብራሉ። እነዚህ ሀገራት ሀብት የሚዛቅባቸው የፈረንሳይ ሌላ ግዛት ለማለት ይቻላሉ። ፈረንሳይ ከምትከፋ ጦርነት ቢመሩ ይመርጣሉ። ለዚህም ነው በቅርቡ መፈንቅለ መንግስት የተደረገባቸውን እንደ ኒጀር፣ ቡርኪና ፋሶ ያሉ ሀገራት ላይ ጦር እስከ ማዝመት የሚደርስ እንቅስቃሴ ላይ የገቡት። ይህ ለፈረንሳይ ያደላ አቋምና የፈረንሳይ አሁን ድረስ የዘለቀው ቀኝ ገዢነት በእኛም ላይ ችግር እያመጣ ነው፣ አፍሪካን ብቻ ሳይሆን አውሮፓንም እያስጨነቀ ነው የሚለው ጠንካራ ሀሳብ ደግሞ ማክሮንንና መንግስታቸውን ሌላ አጣብቂኝ ውስጥ ከቷል። ጉዳዩ ከጣሊያኗ ጠቅላይ ሚኒስትር በኩል ጠንክሮ መጥቷል። እስከ መዝለፍ የደረሰው ንግግራቸው ደግሞ በመረጃ የተደገፈ ነው። አውሮፓን በተለይም በድንበር አካባቢዎች የሚገኙ አውሮፓውያንን ለመከራ እየዳረገ ያለ ከፍተኛ ፍልሰት አፍሪካውያንን በሀብታቸው እንዳይጠቀሙ ያደረገው የፈረንሳይ ልክ ያልሆነ አካሄድ ነው ብለው በጥብቅ ያምናሉ። ሴትየዋ ማመን ብቻ ሳይሆን በቁጣ ፈረንሳይንና መንግስታቸው ይገስጻሉ። የአፍሪካና የፈረንሳይ ግንኙነት ወደ ነበረበት ለመመለስ ለሚያደርጉት ጥረት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በዚህ ዓመት በአራት የማዕከላዊ አፍሪካ ሀገሮች ያደረጉት ጉብኝት የተለያየ ስሜት መፍጠሩ የሚታወስ ነው። በአፍሪካ ብቻ ሳይሆን በመላው አውሮፓ የሚኖራት ተጽዕኖ የዩክሬኑን ጦርነትና ከባህር ማዶ እያደገ በመጣው የሩሲያ ተጽዕኖ ሳቢያ እጅግ ተለዋዋጭ በሆነው ዓለም አስቸጋሪ መሆኑንም አይተውታል። ፕሬዚዳንት ማክሮን ባለፈው መጋቢት ወር ውስጥ በማዕከላዊ አፍሪካ በዲሞክራቲክ ሪፐብሊክ ኮንጎ፣ ጋቦንና አንጎላን ቢጎበኙ ሁሉም እንደተፈለገው በቀላሉ የተጠናቀቀላቸው ሊሆን አልቻለም። ማክሮን የፈረንሳይ ቅኝ ግዛት ባልነበረችው ዲሞክራቲክ ሪፐብሊክ ኮንጎ ያደረጉት ጉብኝቱ ሁሉ ተቃውሞ የገጠመው መሆኑም ፈረንሳይ አሁን እየገጠማት ያለውን ፈተና አመላካች ነው። ማክሮን ባለፈው የካቲት አፍሪካን አስመልክቶ ያወጡት ፖሊሲ በአህጉሪቱ ያሰማሩትን የጦር ኃይል በመቀነስ በመከባበር ላይ የተመሰረተ ሚዛናዊ ግንኙነትን መፍጠር የሚል ነበር። ነገር ግን ብዙም አልታመኑም። ይህም ብቻ አይደለም፣ ማክሮን አውሮፓ ራሱን የቻለ የመከላከያ ኃይል ይኑራት በሚል ያራመዱት ሀሳብም
ብዙም ያልተሳካላቸው መሆኑን ተቺዎች ይናገራሉ። አውሮፓ ውስጥ በዩክሬኑ ጦርነት የተነሳ የኃይል ሚዛኑ ከታወቁት ምዕራባውያኑ የፈረንሳይና ጀርመን ውጭ በሩሲያ ላይ ጠንካራ አመለካከት ወዳላቸው እንደ ፖላንድ የመሳሰሉ የምስራቅ አውሮፓ ሀገሮች እያዘነበለ መሆኑንም ተንታኞች አስመልክተዋል። አሁን ደግሞ የጣሊያን ጠቅላይ ሚኒስተር ለአፍሪካ ድህነት ምንጭ ፈረንሳይ እንደሆነች፣ ሀገራቸውን ጥለው የሚሰደዱ ሀብታቸውን እየመዘበረች እንደሆነ በመናገር ፈረንሳይን በምዕራብ አፍሪካ ሀገራት ውስጥ ብቻ ሳይሆን በአውሮፓም እየረበሿት ነው። ፈረንሳይ እየደረሰባት ያለውን የምዕራብ አፍሪካ ግፊት በመጠኑ እንመልከት። ከቅርብ ሳምንታት በፊት የቡርኪና ፋሶዋ ካያ ከተማ ነዋሪዎች የፈረንሳይ የጦር ተሽከርካሪዎችን አግተው ነበር። ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ በተደጋጋሚ በአክራሪ የሽብር ቡድኖች ጥቃት እየደረሰባት ሲሆን የሀገሪቱ ጦር ጥቃቱን ማስቆም አልቻለም። የፓን አፍሪካኒስቱ ቶማስ ሳንካራ ሀገር ዜጎች በሽብር ቡድኖች ጥቃት ምክንያት መኖሪያ ቀያቸውን በመልቀቅ ለከፋ ችግሮች ተዳርገዋል። ታዲያ ለዚህ እገታቸው ምክንያት ሽብርተኞችን ትደግፋለች ነው? ማን ካላችሁ በዓለም አቀፍ መድረክ ላይ ከእና አሜሪካ ጋር ሽብርተኛ እንቃወማለሁ ምትለው ፈረንሳይ። የሽብር ጥቃቶች በመጨመራቸው የተማረሩት የአካባቢው ሀገራት ዜጎች ፈረንሳይ ጦሯን እንድታስወጣ በመጠየቅ ላይ ናቸው። ታዲያ ጠንከር ብለው ፈረንሳይን መታገል ከጀመሩት የምዕራብ አፍሪካ ሀገራት ግንባር ቀደም የሆነችው ቡርኪና ፋሶ ስትሆን የጦር ተሽከርካሪዎቹን ያገቱ የካያ ከተማ ነዋሪዎች ነበሩ። የቡርኪና ፋሶ ካያ ከተማ ነዋሪዎችም የፈረንሳይ ጦር ተሽከርካሪዎች እንዳይንቀሳቀሱ ወደ ጎዳናዎች በመውጣት መንገድ ዘግተዋል ሲል ሮይተርስ ነበር የዘገበው። ፈረንሳይ በሩዋንዳው ዘር ጭፍጨፋ የጎላ ሚና እንደነበራት የሚያመላክት የምርመራ ሪፖርት ይፋ መሆኑን ላስታወሰ ሽብርተኞችን አትደግፍም ብሎ አይከራከርምና የምሬት ተግባር ነው ብሎ ዓለም ተቀብሎታል። ነዋሪዎቹ እንዳሉት የፈረንሳይ ጦር በሀገራቸው ከሚንቀሳቀስ ይልቅ ወደ ሀገሩ ቢመለስ ምርጫቸው ነው። የፈረንሳይ ጦር ተሽከርካሪዎቹ ከቡርኪና ፋሶዋ ካያ ከተማ ወደ ኒጀር የማለፍ እቅድ የነበረው ሲሆን እቅዱ በከተማዋ ነዋሪዎች መስተጓጎሉ ነው የተገለጸው። ነዋሪዎቹ ጽንፈኞች ቡርኪና ፋሶንና በአካባቢው ያሉ ሀገራትን እንዲያጠቁ የፈረንሳይ ጦር ድጋፍ እያደረገ ነው እያሉ ድምጻቸውን ከፍ አድርገው ሲናገሩ እንደነበርም ዘገባው አክሏል። በቅርብ ሳምንታት ውስጥ በአካባቢው የሚንቀሳቀሱ የሽብር ቡድኖች በቡርኪና ፋሶ ጦር ላይ በከፈቱት ጥቃት 49 ወታደሮች መገደላቸው ይታወሳል። በሀገሪቱ መዲና ያለው የፈረንሳይ ኤምባሲና የፈረንሳይ ጦር በጉዳዩ ዙሪያ ምላሽ መስጠት እንዳልቻለ ዘገባው ጠቅሷል። የማሊ መንግስት ከጽንፈኛ ኃይሎች ጋር የተጀመረውን ውጊያ ለመመከት ከሩሲያ ቅጥረኛ ወታደሮች ጋር ንግግር መጀመሩን ተከትሎ ፈረንሳይ መበሳጨቷና እቅዱ ተቀባይነት የለውም፣ ብሔራዊ ጥቅሜንም ይጎዳል ማለቷ ይታወሳል። ፈረንሳይ በምዕራብ አፍሪካ ሽብርተኝነትን ለመዋጋት በሚል ከ3000 በላይ ጦር ማሰማራቷ የሚታወቅ ሲሆን የተወሰኑ የአካባቢው ሀገራት ሀገሪቱ ጦሯን እንድታስወጣ በመጠየቅ ላይ ናቸው። ሽብር ማስቀረት ሳይሆን ሽብር ማስፋፋት ነው ተግባርሽ በማለት ሌላው ፈረንሳይን ያበሳጫት የሩሲያ ተጽዕኖ በአካባቢው መጉላትና የእሷን ሚና መተካታቸው ነው። እዚህ ጋር የሚነሳው የማሊና የፈረንሳይ ውዝግብ ነው። ማሊ በሀገሯ የሚገኙትን የፈረንሳይ አምባሳደር ለማባረር ጠርታ ነበር። ምክንያቱ ደግሞ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በማሊ ጉዳይ አስተያየት መስጠታቸውን ተከትሎ ነበር። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ማሊ ሽብርተኞችን ለመዋጋት ከሩሲያ ቅጥረኛ ወታደሮች ጋር ውይይት መጀመሯ ሲሆን ይህም ፈረንሳይን አስቆጥቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በማሊ ጉዳይ አስተያየት መስጠታቸውን ተከትሎ ማሊ በሀገሯ የሚገኙትን የፈረንሳይ አምባሳደር ማብራሪያ እንዲሰጡ ጠይቃለች። ምዕራብ አፍሪካዊቷ ሀገር ማሊ በጽንፈኛ የሽብር ቡድን አባላት ጥቃት እየተፈተነች ሲሆን ለሀገሪቱ አለመረጋጋትም ዋነኛው መነሻ መሆኑ ይታወሳል። ማሊ መፈንቅለ መንግስትን ተከትሎ አዲስ ጠቅላይ ሚኒስተር መሰየሟም የቅርብ ጊዜ ትዝታ ነው። ማሊና ሌሎች የምዕራብ አፍሪካ ሀገራት በእነዚህ የጽንፈኛ የሽብር ቡድን አባላት ጥቃት መጎዳታቸውን ተከትሎ በፈረንሳይና አሜሪካ አስተባባሪነት በርካታ የአውሮፓ ሀገራት ሰላም አስከባሪ ጦራቸውን ወደ ሳህል ቀጠና ልከው ነበር። ይሁንና የሽብር ቡድኑን ጥቃት ለማስቆም የፈረንሳይ ሰላም አስከባሪና የማሊ ጦር በጋራ ወታደራዊ ዘመቻ ለማድረግ የፈረንሳይ መንግስት ፍላጎት እንደሌለው የማሊ የወቅቱ ፕሬዝዳንት ኮሎኔል አስሚ ጎይታ ተናግረዋል። በዚህም ምክንያት የሽብር ጥቃቱን ለማስቆም ማሊ የሩሲያ ቅጥረኛ ወታደሮችን ወደ ሀገሯ ለማስገባት ውይይት መጀመሯን መግለጹ ይታወሳል። ይህንን ተከትሎ ፈረንሳይ በዚህ ድርጊት መበሳጨቷን ያስታወቀች ሲሆን እስከዛሬ ለምዕራብ አፍሪካ ያደረገችውን የሰላም ማስከበር ስራ የሚያንኳስስ መሆኑን በፕሬዝዳንቷ በኩል ገልጻለች። ፕሬዝዳንት ኢማኑኤል ማክሮን የማሊ ድርጊት ተቀባይነት የለውም፣
በመፈንቅለ መንግስት ወደ ስልጣን የመጣው ወታደራዊ መንግስት ምርጫ አድርጎ ስልጣን ማስረከብ አለበት ማለታቸው የማሊን መንግስት እንዳላስደሰተው ሮይተርስ ዘግቧል። በዚህም ምክንያት የማሊ መንግስት በሀገሪቱ መዲና ባማኮ የሚገኙትን የፈረንሳይ አምባሳደር ፕሬዝዳንት ኢማኑኤል ማክሮን ባደረጉት ንግግር ዙሪያ ማብራሪያ እንዲሰጡ እስከመጠየቅ ደርሷል። ወታደራዊ አመራሮቹ ግን ሩሲያን መርጠዋል። አሁን ጥያቄው ከ14ቱ የኢኳስ ሀገራት ውስጥ እስካሁን 4ቱ ፈረንሳይንና ወታደራዊ ብሎም ኢኮኖሚያዊ ጣልቃ ገብነቷን አስቁመው ውሳኔያቸውን አሳውቀዋል። ነገር ግን የተቀሩት የኢኳስ አባላት ይህን መፈንቅለ መንግስት አንቀበልም በማለት በምዕራባውያን እየተደገፉ ስልጣን የማያስረክቡ ከሆነ ጦር እስከ ማዝመት የሚደርስ እርምጃ ለመውሰድ ተማምለዋል። በኒጀር ያስቀመጡት ቀነ ገደብ አልፎ ወታደራዊ እርምጃ ከመውሰድ ተቆጥበዋል፣ አሊያም የህዝቡን ምላሽ ፈርተዋል። በማሊና ቡርኪና ፋሶ ላይ የጣሉት ማዕቀብ ጥርስ አልባ ሆኖ ለሲቪል አስተዳደር እንድናስረክብ 3 ዓመት ስጡን ብለው በድርድር ላይ ቆመዋል። ይህ ደግሞ ሌሎች የምዕራብ አፍሪካ የፈረንሳይ ግብር ከፋዮች ዘንድ የሚሰጠው መልእክት ከባድ ነውና የፈረንሳይና የጥቂት አጋሮቿ ሌላ መፍትሄ ይጠበቃል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።